እንደምናችሁ እግዚአብሔር ለዚህ ታላቀን እንኳና በቃ አሜን እግዚአብሔርን ቃል ሳካፍላችሁ እንግዲህ ከፊቴ ማያችሁ አገልጋዮች አብዛኞቻችሁ እድሜን ልክ ያገለግላችሁ ታላላቅ ሰዎች ናችሁና በጣም በፍጹም ትህትና አነ ፊታችሁ መቆመው እና በእግዚአብሔር ፊት መቆመው የእግዚአብሔርን ቃል ለማካፈል ሳስብ የመረጥኩት የእግዚአብሔር ቃል ሁለተኛ ቆሮንቶስ ምዕራፍ 4 ላይ ያለውን ነው ቁጥር 5 ላይ አተኩራለሁ ግን ሐሳቡ እንዲያያዝልን ከቁጥር 1 ጀምሬ አነባለሁ ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 1 እስከ 5 ስለዚህ ምክንያት ምረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም የእግዚአብሔርንም ቃል በውሸት አንቀላቅልም እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ህሊና ሁሉ ራሳችንን እናመሰግናለን ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው ለነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስ ራሳችንን ለእናንተ ባሪያዎች እናደርጋለን ይሄን ሐሳብ ላካፍላችሁ የወደድኩበት ምክንያት በቤተ ክርስቲያናችን ያለፈው ሳምንት የመጽሐፍ ቅዱስን ሳምንት እናከብራለንና ከዚያ ጋር በተገናኘ ኦነሲሞስ ነሲብ ስለሚባሉት ሰው አንስተን ስንነጋገር ሪፍሌክት ስናደርግ ነበርና ግን መሃል ላይ አንድ ሐሳብ መጣ። ይሄ ሰው መጀመሪያ የተሸጡ ባሪያ ነበሩና መጽሐፍ ቅዱስን ሲተረጉሙ ባሪያ የሚለውን ቃል እንዴት ተረጎሙት? ያቱም ሴንሲቲቭ የሆነ ቃል ነውና ብለን ማጥናት ስንጀምር ባሪያን ባሪያ ብሎ ነው የተረጎሙት። ስለዚህ ይሄ ነገር ትንሽ ሐሳቢን ባሪያ ወደሚለው ቃል አተኮርኩ። መጽሐፍ ቅዱስ እንደሚነግረን የእግዚአብሔር ልጅ ኢየሱስ ወደ ሰዎች በመጣ ጊዜ መጽሐፍ ቅዱስ የሚለው የባሪያን መልክ ለብሶ መጣ ይላል። ባሪያ ከይታ ውጪ ነው። ባሪያ ድምጹ አይሰማም። ባሪያ ለሚያከናውነው ተግባር ተገቢው ዕውቅና የማይሰጠው ለአበርክቶቸው የሚገባ ክብር የማይቸራቸው ለማንነታቸው ብዙ አክብሮት የማይሰጥ መብታቸው ውስን አቅማቸው የተናቀ ክብራቸው የተዋረደ ናቸው። ኢየሱስ ለምን ይሄን መልክ መረጠ ብለን ብንጠይቅ እንደው ብዙ ሩቀን ባንሄድ ይሄ መልክ አምላክን የሚገልጥ መልክ ስለሆነ ነው። የአምላክን ባህሪ የሚገልጥ፣ የአምላክን ሳቢ የሚገልጥ፣ የአምላክን ቫልዩ የሚገልጥ፣ የአምላክን ማይንድ የሚገልጥ በመሆኑ ነው። እግዚአብሔር እኛን ሲገናኘን የተገናኘን እንዳገልጋይ ከሆነ የሱ አገልጋዮች የሱ ተከታዮች ይሄን መልክ ከመያዝ ይሄን መልክ ከመውሰድ ውጪ ሌላ አማራጭ የላቸውም። እግዚአብሔር ራሱን የገለጠበት በሰዎች መካከል ያሳየው መልክ ይሄ ነው። አዳም ተፈጥሮአዊው ሰው ግን ይሄን መልክ አይወደው፣ ይሄ መልክ አይመቸውም፣ ይሄን መልክ ብዙም አያደንቀው። ተከታዮቹም ቢሆኑ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 13 ላይ እንደምናየው
የመጨረሻዎቹ ያገልግሎቱ ቻፕተር ላይ ስናይ ጌታ ኢየሱስን በጣም ኮንሰርን ያደረገው ተከታዮቹ ይሄን መልክ እንዳልያዙ ይሄን ማይንድ ሴት እንዳልወሰዱ አዋርያ ሥራ የዮሐንስ ወንጌል ምዕራፍ 13 በግልጽ ይነግረናል። 3 አመት አገልግሎት አብረው ቆይተው አገልግሏቸው አስተምሯቸው አሁንም የሚፈልጉት መጎናጸፊያን ነው። አሁንም የሚፈልጉት ክብሩን ነው። የክብሩን ሸማ መደረብ ነው። የከበሬታን ወንበር ከነሙሉ ጥቅሙ ከነ ፕሪቪሌጁ ይፈልጉት ነበር። ገናና ስም ዕቅና ትርፍን ለማካበት ያቀዱ ነበር። ማበሻ ጨርቋን ግን ብዙ አላሰቧትም። ካምሯቸው የወጣች ነች ይታያቸው መጎናጸፊያው ነው። ዙፋን አከባቢ ያለውን ዙፋን ላይ መውጣት ባይቻልም ዙፋን አከባቢ ባይሆን ግራና ቀኝ ይፈልጉ ነበር። እናታቸውንም አማላጅ ልከዋል። እንደዚህ ያሉ ሰዎችን ምድር ላይ ትቶ መሄዱ ለቤተ ክርስቲያን ቀጣ ያገልግሎት አደገኛ ነው። ቤተ ክርስቲያን ልትቀጥል አትችልም። ቅዱስ ወንጌል እንደሚነግረን ኢየሱስ ከበረት ልደቱ እስከ ሞቱ እስከ መስቀል ሞቱ ድረስ የተጓዘበት ጉዞ አንድ የሥነ መለኮት ሰው እንደሚናገረው it's a towel mission የፎጣ ተልቆ ፎጣዊ ተልቆ የማበሻ ተልቆ እንደነበረ ይነግረናል። ጠፋውን መፈለግ፣ አጋንንትን ማውጣት፣ ታምራትን ማድረግ፣ ድሆችን የተገለሉትን መሰብሰብ፣ የመንግስቱን ሴቶች ማስተማር ለአገልግሎቱ ቋሚ ምስክሮች ናቸው። በጥንት ዘመን እንደምታውቁት መጎናጸፊያ ማለት የክብር የሹመት የቅቡልነትን ማግኛ መገለጫ እንደሆነ እናያለን። ሉቃስ ምዕራፍ 15 ቁጥር 22 የጠፋው ልጅ ሲመለስ የለበሰው መጎናጸፊያ ነው። ደቀ መዛሙርቱ ከጌታ ጋር ከሶስት አመት ቆይታ በኋላ አሁንም ይሄ ነገር አልተቀረፈም። ልባቸውን የሞላው ራእይ ጌታቸውን የሸፈነው ስቲል የመጎናጸፊያው ጉዳይ ነው። ቅዱስ ማቴዎስ እንጻፈልን ያዕቆብና ዮሐንስ እናት ተንበርክካ በንብርክክ እየሄደች ለልጆቿ የለመነችው ፎጣን ሳይሆን መጎናጸፊያን ነው። ማንም እናት ለልጆቿ ጥሩ ነገር ትመኛለችና በልጆቿ በዙፋኑ አከባቢ ቁልፍ የሆነ ቦታ ሁነኛ የሆነ ቦታ እንዲይዙ ጥሩ ወንበር እንዲቆናጠጡ አስባ ተመኝታ ነበር። የተቀሩት 10 መጽሐፍ ቅዱስ እንደሚነግረን ይሄን በሰሙ ጊዜ ተቆጡ ይላል። የተቆጡት ስለተቀደሙ ነው እንጂ ጥያቄው ትክክል አይደለም ብለው አይመስለኝም። ምክንያቱም እርሾው እነሱ ውስጥ አለና የተቀሩት 10 በተቆጡ ጊዜ የኢየሱስ ክርስቶስ ምላሽ ከመጨረሻው ወራት በፊት በመካከላቸው በነበረው ክርክር አንዱ ክርክር አንዱ ሐሳብ ከመካከላችን ታላቅ ሆኖ ይመርጅ የሚያደርገው የሚቆጠረው ማን ነው የሚል ስለነበረ በመካከላቸው ክርክር ሆነ። ጌታ ኢየሱስም እንደዚህ ያለ ያዛ ባለቆች እንዲገዟችሁ ታላላቆች በላያቸው እንዲሰለጥኑ ታውቃላችሁ። ታላቅ መሆን የሚወድ አገልጋይ ፊተኛ መሆን የሚወድ ባሪያ። እስቲ እቺን ቃል ከኔ ጋር በሉ። ታላቅ መሆን የሚወድ አገልጋይ ፊተኛ መሆን የሚወድ ባሪያ። በመጽሐፍ ቅዱስ ውስጥ በአገልጋይና በባሪያ መካከል ክሊር ዲስቲንክሽን አለ። የቃላት ልዩነት አለ። የመጽሐፍ ቅዱስ ተርጓሚዎች ቀደም እንዳልኳችሁ እቺ ባሪያ የምትለው ቃል በጣም ሴንሲቲቭ ስለሆነች የብዙ ሰዎችን ህሊና ስብና ስለሰበረች እቺን ቃል በአማርኛው ትንሽ አገልጋይ በሚለው ትንሽ ሺፍት አድርገዋታል። የግሪኩ ቃል ግን ዱሎስ ነው የሚለው ባሪያ ነው።
ጌታ ኢየሱስ ክርስቶስ ታላቅ መሆን የሚወድ አገልጋይ ይሁን ታላቅ መሆን ይቻላል መሪ ሳይኮን ግሬት መሆን ይቻላል ምንም መሪ ሳይ ሊደርሺፕ መሪ ሳይጨበጥ መሪ ፍተኛ መሆን የፈለገ ግን አገልጋይ ሳይሆን በጣም ኢቭን ዘ ሎስት ዲግሪ ባርነቱን ነው የሚወስደው የኔ ፕሪንሲፕል አይነኬ ፕሪንሲፕል ይሄ ነው ብሎ አስቀምጦ ሄዷል ሲቀጥልም እንደዚህ አለ የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ ሊያገለግሉት አልመጣም ግቡ ትልቅነት ሳይሆን ግቡ አገልግሎት ነበር እኔ እበልጣለሁ የሚሉ ደቀ መዛሙርትን ትቶ መሄድ አደጋ መሆኑን የተገነዘበ ጌታ ይችን የፉክክር ምህዳር ለማጽዳት የተጠቀመው ቪዥዋል ሪኢንፎርስመንት እግር ማጠብ ነበር እና እግር ሲያጠብ ሁሉንም ሾክ ያደረገ ቤቱን ያስደነገጠ ደቀ መዛሙርት ግራ የገባቸው ኮንፊውዝድ የሆኑበት በተለይ ጴጥሮስ ከግራ ወደ ቀኝ በሐሳብ የዋዠቀበት እንደሆነ እናያለን ግን እዛ ላይ አንድ በጣም ኪ ቃል አለች ቀደም ካነበብኩት ክፍል ጋር ምሄድ ጌታ ኢየሱስ የመጎናጸፊያውንም ሆነ የማበሻውንም ሮል አንድ ላይ አጣምሮ ስለሚያዙ ሚናገር እንደዚህ ይላል ቁጥር 13 እና 15 ላይ መምህርና ጌታ ትሉኛላችሁ እንዲሁም ነኝ እዚህ ቤት ያለው አገልጋይ በጣም እንዲሰማ ፈልጋለሁ እንዲሁም ነን አላለም እንዲሁም there is clear distinction በባሮችና በጌታው መካከል ቤቱ ውስጥ ባሉት ባሮችና ቤቱ ውስጥ ባለው ጌታ መካከል clear distinction ነበር እግራቸውን ካጠበ በኋላ ምሳሌ ትቼላችኋለሁ እንግዲህ እኔ መምህርና ጌታ ስሆን እግራቸውን ካጠብኩ እናንተ ደግሞ እንዲሁ ተጣጣቡ ዘንድ ይገባችኋል የእግዚአብሔር መንግስት እሴትና የዚህ ዓለም እሴት ወገኖቼ ይጣረሳል ስለ ባርነት ጥቂት ልበላችሁ የጥንት ቤተክርስቲያን ሁለት ኮንቪክሽን ነበራት አንደኛው ኢየሱስ ክርስቶስ ጌታ ነው ሁለተኛው ደግሞ እኛ የሱ ባሪያዎች ነን ኢየሱስ ክርስቶስ ጌታ ነው የሚለው ወጭስ ለቀባሪ ያረዱት ነው ለእናንተ አልነግራችሁም በሮማን ግዛት ውስጥ በሮማውያን አስተሳሰብ ውስጥ ኢዝ አ ካውንተር ካልቸር ነው በጊዜው የነበረው የቄሳርን ወንበር የቄሳርን ዙፋን የቄሳርን ቴሪቶሪ እንደመጋፋት እንደመንካት ነው በመንግስት ላይ እንደመነሳት ነው አምላክን ወክሎ በዚህ አለ የሚባልን አንድ ታላቅ ማይቲ የሆነ ሰው መንካት ነው የአምላክን ወኪል እንደመጠናቆል ነው ኢየሱስ ጌታ ነው ማለት ከዚህም የተነሳ ነው መጽሐፍ ቅዱስ ሲነግረን በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ ሰው እንኳ አይችልም የተባለው ወይም ደግሞ ሮሜ ምዕራፍ 10 ላይ ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብ ብታምን ምን ትሆናለህ ትድናለህ እንግዲህ ኪሪዮ ኢየሱስ ጌታ ነው የሚለው ትልቅ የቤተ ክርስቲያን አስተምሮ ነበር ሱ ብቻ አይደለም ይሁዳ ነው ትንሽዋ መልእክት ቁጥር 4 ላይ ስትሄዱ ንጉሳችን ጌታችንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል ስለ ስተታስተማሪዎች ሲናገር እንግሊዘኛው በደንብ ይገልጸዋል The only master and lord Jesus Christ ምን master and lord ግሪኩ despotes ወይም በእንግሊዘኛው ሲቀያየር ሲራባ የdespotic leader እንደሚባለው አይነት ማለት ነው he is the master master ማለት ባሪያዎች
يالوت لو علاوي غجي تالاك بالسلطان كيريو تالاك سلطان يالو تالاك سلطان بالبيت ماتيوس 20:28 لاي لو علاوي هنا املاك باريوچ يالوت غجي بالسلطان حيال املاك مهونون ياساينا نيا وانجيلاويان بزو تمرتاچن ልጅነታችን ላይ ያተኮረ ነው የእግዚአብሔር ልጆች መሆናችን ላይ ያተኮረ ነው ነገር ግን ይሄ ልጆች መሆናችንን ያስተማሩን አስተማሪዎች ባሪያዎች አይደላችሁም ልጆች ናችሁ ብለው የጻፉልን ወንጌላውያን ራሳቸውን አድሬስ ያደረጉት ልጆች ብለው ሳይሆን ባሪያዎች ብለው ነው كباري أكجينا شيئات غارة قدمنا لكواتشو فتاعيزو إيهي قال بزو وطاون إياتا سلمتا أن نتكمو نگرگن بباريانا باقلقائي مكاكل ديفرنسال سولي نگراتشو فلقال لون دموچي أقلقائي it's function أقلقلوت function نو باريان ما ننت نو identity نو باريا جنونينت نو اغلغاينت دغمو مويا نو لذي حواريو باولوس برومي مراف 1 قطر 1 لاي راسون سياستواوق يا كريستوس باريا فيليپوس 1 فيليپسيوس 1 1 لاي يا يسوس بارياوچ يهونو باولوسنا تيموثيوس تيتو عندند يغزابير باريانا يكريستوس حواريا يا حواريا حواريون وسدوتال جون باريون قالو سدو يا يسوس كريستوس باريا يهودا عندند راي عندولت لاي يوحنس راي بتملكته غزي سلا راسو سيناغر لبارياو ليوحنس كتاب يسوع እንደዚህ አለ አንስ ወንጌል ምዕራፍ 12 ቁጥር 16 ላይ እናንተ አልመረጣችሁኝም እኔ መረጥኳችሁ ምክንያቱም ገዢው ወደ ገበያ ወጥቶ ሲገዛ መርጦ የገዛው አ ገዢው ነው ባሪያው ግዛኝ አላለም አ ለዚህ ነው መጽሐፍ ቅዱስ በዋጋ ተገዝታችኋል የራሳችሁ አይደላችሁ ሐዋርያ ሥራ ምዕራፍ 20 ቁጥር 28 በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ተገዛ ከዚህ የተነሳ ሐዋርያው ጳውሎስ ይህን ጉዳይ ሲጠቀልለው ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክም ራሳችንን ለእናንተ ባሪያዎች እናደርጋለን እግዚአብሔር ልጆች እግዚአብሔር ቤተሰቦች የደቀ መዛሙርቱ ስብከት ትምህርት በሮማውያን መንግስትና ስርዓት መካከል ካልተቀበልነትን ካላገኘበት ምክንያት አንዱ የሰበኩት ስለ ባርነት ነበር የሰበኩት ያስተማሩት በእንጨት ላይ ስለተሰቀለው ጌታ እንዴት ባሪያ መሆን ይቻላል የሚል የሪዝን ጥያቄ የሎጂክ ጥያቄ ሮማውያን ያነሱ ነበር የተሰቀለው ኢየሱስ ክርስቶስ እንዴት ሊያድን ይችላል እንዴት የሱ ባሪያዎች ልትሆኑ ትችላላችሁ የሚል ነው የመስቀሉ ቃል ስብከት እግዚአብሔር ችግርን ይቀርፋል አንተ በጣም የታወቀ አገልጋይ ማን ኦፍ ጋድ ትሆናለህ ሳይሆን የፈለከው በፈለከው ቀን በፈለከው ጊዜ ታገኛለህ ሳይሆን እግዚአብሔር በፈለከው ጊዜ በፈለከው ሰዓት ያቀርብልሃል ሳይሆን ይልቁን ኢየሱስ ጌታ አንተ ባሪያ ነበር ግልጽ ነበር ባሪያ ከጌታው አይበልጥም ዮሐንስ 15:20 በጌታውና በባሪያ መካከል ያለውን ልዩነት መረዳት ወገኖች ተገቢ ነው የዘመናችን ገበያ ተኮር ራስ ተኮር ኤና ብልጽግና ተኮር ትምርትና ስብከትን መጋበጥ ምን ይችላል
بجيتاونا بباري مكاكل يالون ديستينكشن سناكنو سون الناف لاغوتون ماكل يادرغ كم ياقرب اغاننتاوي تمهرت نا براكتس نصامنو نو بيتو است يالون ماسترنا ينيان رول سناكنو اغزيابير اغلغاياچن ايدلم انيا اغلغياوچو نن اغزيابير ينيا باري ايدلم انيا باريوچو نن قالوا مندنو ميلن فيليبسيوس 2:5 لاي بكريستوس ينبر حساب بنانته زند دغمو يهون يتينياو حساب يتينياو حساب فيليبسيوس مراه 2 طنط بيت كريستيان ستزمرو ينبر مزبور اللي هنا تيولوجي ياطناچو وندموچي ታካላችሁ ምራፍ 2 ከቁጥር 1 ጀምራችሁ ስታነቡ መዝሙር ነው በእኛ እንደው በስዱ ተጽፎ ነው እንጂ በክርስቶስ የነበረ ያሳ በእናንተ ዘንድ ደግሞ ይሁን እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይሄኛው ሐሳብ ነው ሐሳቡ ይሄ ነው አንተ ከባርነት እኔ ከባርነት የእግዚአብሔር ልጅና ወራሽ ወደ መሆን እሱ ደግሞ ከመለኮት ወደ ሌላው ጥግ መሆን ቴዎሎጂያኖች እንደሚገልጹት the great exchange ይሉታል በባርነት የሚገለጸው ምንድነው ከተባለ ራሱን ራስን ባዶ ማድረግ በእግዚአብሔር ፈቃድ ለእግዚአብሔር ፈቃድ ራሱን ማስገዛት እስከ መስቀል ሞት ድረስ እንኳን መታዘዝ የዚህ ባርነት ውጤት የዚህ ዝቅታ ውጤት የዚህ ሰብሚሽን ውጤት ምንድነው ከተባለ ይሄው ክፍል የሚነግረን እግዚአብሔር ታማኝ ባሪያውን ያለ ልክ አከበረው ያለ ልክ ከፍ ከፍ አደረገው ከስም ሁሉ በላይ ታላቅ ስም ሰጠው ጉልበት ሁሉ እንዲበረከክለት በሰማይ በምድር ያለው ሁሉ ለስልጣኑ ስምት እንዲያደርግ ሁሉን ሰጠው አሜን ይሄ ሁሉ ለምንድን ነው እትሉኝ ባንድ ሐሳብ ላጠቃልል ፈልጋለሁ እኛ እኔን እና ወንድሞችን ያሳደጉ አንድ እናት ነበሩ ሙግዚታችን ማለት ነው እኚህ ሙግዚታችን አዴ ነው ምንላቸው አዴ በጣም የታወቁ በብዙ የበገጠሩ በባህሉ ውስጥ ያለው ብዙ ነገር ያቃሉና ሲደሰቱም አባባላላቸው ሲያዝኑም አባባላላቸውና በተለይ ሲያዝኑ አንደሚጠቀመው ቃል ነበረች አባባል ነበረች ያው አቀዩ ሁምና ሐሪፍ ላትናኪኒ ገራ ሰሪፍ ላትናኪኒ ይላሉ እግዚአብሔር ሆይ ላህያ የሰጠውን ጉልበት ለውሻ የሰጠውን ልብ ስጠኝ እና ውሾች ስለነበሩን በጣም ምስኪን ምስኪን ውሾች ስለነበሩን ይከፋኝ ነበር እንደዛ ሲሉኝ በጣም ወዳቸው ስለነበረ ያያን ጉልበት ብዙ ኳስችን አላደረኩም ግን የውሻን ልብ ኳስችን አደርግ ነበር ነገሩ እነት ነው አሁን ሲገባኝ በእግዚአብሔር ቤት መናገለግል በእግዚአብሔር ማሳ የቆመንኛ እግዚአብሔር ያህያን ጉልበት የውሻን ልብ ይስጣ አሜን አልሰማው የውሻ ልብ ማለት በትባረርም በትረገጥም ያበሏትም ባያበሏትም ውሻ ዛውለች ይሄን አይነት ልብ እግዚአብሔር ይስጣ
قدي بذاب كده سميلو ياو سلو شال بالنجي يمان اللبالن يك اه يا كريستوس اللبالن يا كريستوس لب يتبالو دغمو فيليبسيوس 2 لاي يتغلطاو نو قدي وغنوچي جيتا يسوس اندزي حاله ايهن كفل انبنا اتصرسالو يوحنس ونجيل مراف 15 كقطر 12 جمري انبالو اني نوددكواچيو ارس برساچو تواددو زند تزازي ايچينات استايت ادلم مكر ادلم تزازي ايچينات نفسو سلو وداجوچو كمسات يلق كزي ميبلت فكر لمانم يلو اني عززكواچون هولو بتادرغو نانتا وداجوچي ناچيو كنغدي ودي باروچ علالاچو باريا جيتاو ميادرغو نا ياوقمنا ወዳጆች ግን ብያችኋለሁ ከአባቴ የሰማሁትን ሁሉ ለእናንተ አስተውቂያችኋለሁና እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ለትሄዱና ፍሬ ለታፈሩ ፍሬያችሁም ሊኖር ሾምኳችሁ በድጋሚ እርስ በርሳችሁ እንድትዋደዱ ይሄን አዛችኋለሁ ለኢትዮጵያ ወንጌላውያን አብያተ ክርስቲያናት የፍሬያማነት መንገዱ የትኛው ነው? የትልቅነት መንገድ፣ የመብዛት መንገድ፣ የከፍታው መንገድ የትኛው ነው? መጽሐፍ ቅዱስ የሚነግረን submission to Christ ለእግዚአብሔር ቃል ሰሚት ያደረገ ለእግዚአብሔር ቃል የተገዛ የባሪያነት እሳቤ ያገልግሎት እሳቤ ለሌላው ዝቅ የማለትን እሳቤ የያዘ ትውልድ የያዘ ፎርስ ወገኖቼ በዚህ ምድር ላይ ለውጥ ማምጣቱ አይቀርም ሃያላን ዓለምን አለወጧት ዓለምን አጧት ሃያላን የሚያደርጉትን ያው ራሻ ዩክሬን ማየት ትችላላችሁ that's what mighty can do ሃያላን የሚያደርጉት ያንን ነው ነገር ግን ባሪያዎች የሚያደርጉት ግን የኢየሱስ ክርስቶስን ወንጌል ይዘው በማገልገል የኢየሱስ ክርስቶስን ሪፕሮዲዩስ ሪፕሮዲዩስ በማድረግ በዚህ ህይወት በዚህ ምድር የእግዚአብሔርን መንግስት ማስፋፋት ነው ለብዙዎቻችሁ ይሄ እቺ ባርነት የምትለው ነገር ላትጠማችሁ ትችላለች ግን እግዚአብሔር በኢትዮጵያ ምድር ለወንጌላውያን ብሬክስሩ እንድናደርግ ከተፈለገ ሰርቪስ የሚሰጡ ዝቅ ያሉ መሬት የሚነጠፉ እነሱ እግዚአብሔርን በዚህ ምድር ላይ ከፍ ያደርጉታል አሜን እየገባን ነው የገባን ያለው እነት ኢመርጅም ያደረገው ያለው ሪያሊቲ ጊዜው የኤሊቶች አይመስልም ጊዜው የክርስቶስ የኢየሱስ ባሪያዎች ነው የኢየሱስ ክርስቶስ ባሪያዎች ወንጌልን ይዘው ደግሞ በዚህ ምድር ላይ እግዚአብሔርን አጀንዳ ያስፈጽሙታል እንግዲህ እንድትሄዱ ፍሬ እንድታበዙ ፍሬያችሁም እንዲኖር ሾምኳችሁ እኛ የተሾመን ባሪያዎች ነን የተላከን ባሪያዎች ነን በእኛና በጌታችን መካከል ልዩነት አለ እሱ እኔ መምህርና ጌታ ነኝ አለ እንጂ እሱ እኛ መምህራንና ጌቶች ነን አላለም ስለዚህ ይሄን ሐሳብ ይዘን ወደ የቤታችን እንድንሄድ እግዚአብሔር ይርዳን